ታዲያስ እንዴት ናችሁ? ወላዲስመንት ተዘጋጅቶ የሚቀርብላችሁና በቀጣይ ሳምንት ሊደረጉ ከታቀዱ ኢቨንቶች ያለ ኤግዚቢሽን ፓታርን ኤክስፖ እንዲሁም የዘ ፕሮግራሞችን በሰፊው እናስተባብራለን። ፕሮግራማችን ነውና እስከ ፕሮግራሙ ፍጻሜ እንድትከታተሉ እየጋበዝን ወደ መጀመሪያው ዝግጅት እንሄዳለን። ላችሁ የመጣነው የሰምና ወርቅ የሰባተኛ ጅማሪ እናት ስትስቅ ዓለም ትስቃለች በሚል ርዕስ ተዘጋጅቷል። የኪነ ጥበባዊ መሰናዶ እናቶች የሚከበሩበት ተጓዥ የኪነ ጥበብ መሰናዶ ጥር 25 አዳማ፣ የካቲት 16 ድሬዳዋ፣ የካቲት 28 ሐረር እናቶችን በማክበር ድንቅ ጥበባዊ መሰናዶ ይቀርባል። እርሶም በእናቶች ልብ ውስጥ የማይረሳ ታሪክ ያኖሩ። ሰምና ወርቅ ሁለተኛ ይዘንላችሁ የመጣነው አርት ኤግዚቢሽን ሳሊ አሌክሳንድሮ ታደሰ ከዲሴምበር 29 እስከ ጃንዋሪ 12 ድረስ ስራዎችን እያቀረበ ይገኛል። የታመቀ ቦታ በሚል ርዕስ የተዘጋጀው የስዕል አውደ ርዕይ ከዲሴምበር 29 እስከ ጃንዋሪ 12 ድረስ ክፍት ሲሆን ይህም የሚደረገው ካሳንቺስ በሚገኘው ፈንድቃ የባህል ማዕከል ውስጥ ይሆናል። በሮች ክፍት የሚሆኑት ከምሽት 12 ሰዓት እስከ 3 ሰዓት ይሆናል። መግቢያ ሶስተኛ ይዘላችሁ የመጣነው በገና ዋዜማ የተዘጋጀው ጃም ኮሜዲ ናይት ወይም የሳቅምሽ ተዘጋጅቷል። በኮሜዲያን ናሆም፣ በኮሜዲያን ማሚ፣ በኮሜዲያን ሰይፈ፣ በኮሜዲያን አቡሽ፣ በኮሜዲያን ፍራኦል ታህሳስ 27 ማለትም ጃንዋሪ 6 ታላቂውን የሳቅምሽ ቦሌ በአትሞስፌር ተዘጋጅቷል። በሮች ክፍት የሚሆኑት ከምሽት 12 ሰዓት እስከ 4 ሰዓት ሲሆን የመግቢያ ዋጋ 300 ኛ ይዘላችሁ የመጣነው የባሉ ግርማ ቤርሙዳ ቲያትር ዘወትር እሁድ በ8 ሰዓት ይቀርባል። በአገር ፍቅር ቲያትር ዘወትር እሁድ በ8 ሰዓት ባሉ ግርማ ቤርሙዳ ተውኔት ይቀርባል። ድርሰት ውድነህ ክፍሌ፣ አዘጋጅ ተሻለ አሰፋ ተዘጋጅቷል። የመግቢያ ዋጋ 100 ብር። ኛ ይዘላችሁ የመጣነው የሺ ጋብቻ ከመላ ኢትዮጵያ የተውጣጡ 1000 ጥንዶች በሚሊኒየም አዳራሽ ሊሞሸሩ ነው። ከጥር 2 እስከ 7 ድረስ በአንድ ላይ ሊሞሸሩ ነው። የሚሞሸሩበት ይህ ዝግጅት 2000 ኪሎ ግራም ያለው ድፎ ዳቦ ለእይታ ይቀርባል። በዚህ ኢቨንት ላይ ቡና አፍሪዎች ይሳተፋሉ እና ደግሞ 20 ሜትር ርዝመት ያለው ኬክ በኢትዮጵያ ኤርላይንስ ይቀርባል። ይዘላችሁ የመጣነው የፊታችን ጥር 2 ማለትም ጃንዋሪ 11 አዲስ ፋሽን ሳምንት በአዲስ አበባ ሊደረግ ነው። ካዘጋጁ ጆርካ ኢቨንት እንደሰማነው በአዲሱ የፈረንጅ 2024 ሐሙስ ጥር 2 አዲስ ፋሽን ሳምንት በትሪደንሲ ይካሄዳል። በዚህ ዝግጅት ላይ ታዋቂው ዲዛይነር ማስተዋል አለሙ ትገኛለች ተብሏል። ኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ ኮካኮላ፣ ቃና ቴሌቪዥን እና ሌሎች አንጋፋ ድርጅቶች የዝግጅቱ አጋር ናቸው ተብሏል። እነዚህና የመሳሰሉ ኢቨንቶችን ለመከታተል allartevents.com ላይ በመግባት መመልከት ይችላሉ። እንዲሁም ለቻናላችን አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሱ። እናመሰግናለን።